ሶስት ነገር ነው የእግዚአብሔር ስም ይባረክ ስታውስ ነው የገባሁት የእግዚአብሔር ሰው አፖስትል አንድ ቃል አወጣልኝ እኔ መጣሁት ለራሴ ጉዳይ ነው ግን እግዚአብሔር የተናገረኝ የይቶችን ጉዳይ ተናገረ ጌታ ገባሁና የእግዚአብሔር ሰው ሶስት አመት ሙሉ ወፍጮ ተክላ ትራንስፎርመር አልተለቀቀም ግን ያላጸለየች አገልጋይ የለ በብዙ አገልጋይ አጸልያለች ግን አልተለቀቀም ይሄ ትራንስፎርመር 3 አመት ሙሉ ዋጋ አስከፍሏታል በየስን ተመሰክራለች እንዴ አው ተመሰክራች መተሽ መስክር በያለ እሺ አልኩኝ ገና ከገሳው ሳልወጣ ስልክ ደወለችና ከማብራት ኃይል ተደወለ ማብራት ቆጣሪ አንተ መጥቷል ትራንስፎርመር ናና ውሰር ተብሏል ተብዬ ተደወለልኝ አለ አንደኛ ነው ሁለተኛው ደግሞ በጣም የሚገርም ምራኪል ነው አሁንም ብራዘሬ ነው ሻሸመኔ ለሄድ በሙዝ መኪና ባይሱዚ ወጣና ለሄድ ሲል ልጁ ይጣጣል ይቅማል ጋንጃ ምናምን ይስባል ልክ እኔ ደግሞ ጠራውኝና ሱ ለሄድ ሲል ና ብዬ ጠርቼው የአፖስትልን ዘይት አፉ ላይ ጨምሬ ጭንቅላቱ ላይ ጨምሬ እጁ ላይ ጨመርኩ ነዚህ ጀርባው ላይ ጨምሬ ሆዱ ላይ ጨምሬ ሂድ ጌታ ከፊት ይውጣ ብዬ ላኩኝ ሲሄዱ አንድ ሰዓት ነው ሄዱት ሁለት ሰዓት ከምናምን አከባቢ ደረሰና ላሬና የሚባል ላይ ደርሰው ስልክ ደወለልኝ መድ ያለ ምንድነው ስል መኪና ተገልብጦ አደጋ ደረሰብን አለ በኢየሱስም አንተ አትሞትም ከገስታውስ ወጥቼ ፕሮግራም ተካፍያለሁ ሞት በቤታቹ አይሆንም የሚል ቃል ወስጃለሁ ብያልኩኝ ስል አንተ ምን ሆናል እኔ ምንም አልሆንኩም ግን ሹፌሩና ረዳቱ ተመቶ ሆስፒታል ናቸው እኔ ግን መኪናውን የጠበኩ ነው አለ ሶስተኛ ደሞ የሆነልኝ እህቴ ከባለቤቷ ጋር ተጣልታ ከባድ ጥል ላይ ነበሩ እዛው ይሁን የእግዚአብሔር ሰው ከባለቤቷ ጋር ተጣልታለች በጣም አደገኛ ጸብ ላይ ናቸው በየስል መተሽ መስክር በያት ስትል ከገስታውስ ገና እንዲስወጣ ደወለችልኝና አረ ቤቴ ሰላም ሆኗል አለች ስለዚህ ነው የምናገረው ኑ ገስታውስ ግቡ የእግዚአብሔርን ቃል በባሪያው ተካፈሉ ገንዘባችሁን ዝም ብላችሁ አትጨርሱ ድንቁ ኢየሱስ ድንቅ ያረጋል ሰባት አመት ሙሉ ጧት ስነሳ ደም ያስተፋኛል የትማክን ቤት እጄ በሽታ የለብኝም ይላሉ ግን ሁሌ ደም ነው የሚያስተፋኝ ተሰቃየው ከዛ በኋላ አንድ ቀን በቲቪ ላይ ማስተካከያ እየሰራ ነው የትኛውም በሽታ የሚያማቹ ሰዎች ይሄንን ቲቪ የምትመለከቱ ውሃ ያዙ ጸል ያለው ተፈወሳላችሁ ይላል ቃል ያወጣ ነበር እሱም በእምነት ያንን ውሃ ይዤ ጠጣው ከዛ ሳ ጀምሮ ደም የሚያስተፋኝ ነገር ቆመ አሁን ሰላም ሆኜ ለመስክረት መጥቻለሁ ይላል ለጌታ ክብር ጉባኤ ድልታ ጭብጨባ ነበር ሶስቱም ልጆች ሴቶች ናቸው ወንድ መውለድ ፈልግ ነበር አንድ ቀን ሆምቦ ነው የሚኖረው የታለ ወንድ ልጅ አልከው ከዛ በኋላ ወንድ ልጅ እኮ አባ የለኝም አለ ከዛ በኋላ በኢየሱስም ውለድ አልከው አሁን አራተኛ ወንድ ልጅ ወልጃለሁ እንደ ቃሌ ጌታ ወንድ ልጅ ሰጥቶኛል ይላል ለጌታ ክብር ጭብጨባ ለታ በሰኔ 30 ጌስት ሃውስ ገብቼ ነበርኩ እና አንዳንድ ቋጠሮ ነበረኝ በዛ ዙሪያ ገባውና ይሄ ነገር ተሳክቷልሃል አለ ያው ብዙ ጸሎት አይደለም ያንተ እንግዶስ እንደገባ ምን ነው የተናገርከው ያ ቃል ለኔ ሲኬት ሆነልኝ ለቤቴ ሲኬት ለልጆቼ ሲኬት ሆኖ አሁን በጣም በተሻለ ስቴፕ ላይ እግዚአብሔር ባርኮኝ በኑሮ በተለያዩ ነገሮች አሁን ተባርኬያለሁ ለጌታ ክብር ደስ ያለው
እጃቸው ብቻ ነው በጌታ ሳቸው ያምኑም ኦርቶዶክስ ናቸውና በጣም ታመም ነበር አሉ። ለብዙ ጊዜ ለሰባት ወር ያክል ደም ያስቀምጠኝ ነበርና እዚ መጣው ሐዋርያው በዘይት ጸለየልኝ ነጻ ወጣው ይያሉ ነው። ለጌታ ክብር ደስ እሷ ደሞ እንዲ ይያልክ ቃል ያወጣልኝ ነበር አለች። ገስታውስ ገብቼ ሰኔ የመጨረሻ ቀንሽ ነው ሐምሌ ደሞ የመጀመሪያ ቀንሽ ነው አለኛለች። ከዛን ጊዜ ጀምሮ በረከት ተለቀቀልኝ ነው የምትለው። ሶስት ቦታ ገዛውኝ አንዱ ላይ የሚገርም ቤት ሰርቻለሁ ነው የምትለው። ሶስት ምን እኔ ወለሺ 14 ሐምሌ አንድ ላይ መጣው እዚ 29 መጣና ሐሙስ ነበር ሰኔ አልፏል። ከዚህ በኋላ ሐምሌ ይመጣል ለነገራችሁም አንድ ይያለ እየሰበኩ አመን ብዬ ወሰርኩና ወደ ገስታውስ ገባው። ከዛ በኋላ እኔ በገባው ጊዜ አበበች ጋሞ ቦሬ አንቺ ደሃ አትወኝ ማለ አመን ብዬ ወሰርኩና ሰዎች ገብቶ ኡምባስ ያወጡ እኔ ገብቼ አላለቅስም ለምን ያቅላ ያለቅሳሉ እኔ አላለቅስም ብዬ በገባው ጊዜ ኡምባት አፈነኝ። ከዛ በኋላ ለነገርሽም አንድ አሁን ከዚህ በኋላ ሂጂ ጨንቻን ውረሽ ያሉ እኔ ሄርኩና ሐምሌ አንድ መጥቼ በአንድ በርኩ ጊዜ ሰባት በሐምሌ 7 1200 ካሪ በ600 ሺህ ብር ገዛው። ከዛ በኋላም ጥር 1 ጥር 12 120 ቅጠል ሰራው። ከዛም ጀምራ አሁን መስከረም 17 300 ካሪ ገዛው። ባለ 200 ካሪ ላይ የምገርም ታሪክ የምገርም ቤት ሰራው። እግዚአብሔር አዲስ ነገር አደረገልኝ። ሃሌሉያ። ያለች ነውና እህቷ በጣም አርግዛ ልክ እንደወለደች በጣም ደም ይፈሳት ነበር አለች። ከዛ ብዙ ቦታ ሄደን ትሞታለች አትርፍም ልክ ደም ሲፈሳት እንደሞተ ሰው ነው የምትሆነው አለች። ከዛ ልክ ፎቶዋን ለጓደኛዬ ገስታውስ ይዛ እንድትሄድ ሰጥቻት የእህቴን ጉዳይ ብዬ በጀርባው ፎቶ ላይ ጽፌ ላኩኛለች። ልክ እንደሄደች ስለሷ ሳይሆን ስለ እህቴ ጉዳይ ጸልዬ አዋጅ ተገለበጠ ካሁን በኋላ ተፈውሳለች አለ። የደሟ ምንጭ ቆመ ነው የምትለው። አሁን በሰላም ልጅ ወልዳለች ልጅ አቅፋለች ነው የምትለው።